ሰላም ውድና የተከበራችሁ የባቱ ዩቲዩብ ቤተሰቦች እንደምናችሁልኝ እንደምንከረማችሁ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአሪፍና በአዲስ የኦንላይን ስራ ተመልሼ ወደ እናንተ ቀርቤያለሁ ማለት ነው። ዛሬም እንደተለመደው አሪፍና ሌጂት የሆነ ቪዲዮ በማየትና የተለያዩ ሰርቬዎችን ቴክ በማድረግ የሚከፍላችሁን ሌጂት ዌብሳይት አሳያችኋለሁ ማለት ነው። ከናንተ የሚጠበቀው ቪዲዮን ሙሉን ቪዲዮ ማየትና ሰብስክራይብ ላይክ ሼር ማድረግ ነው ማለት ነው። ሰብስክራይብ ስታደርጉ አሪፍ ቪዲዮችን ወደ እናንተ እለቃለሁ ማለት ነው። የዛሬው ዌብሳይት ምን ይባላል? ታይምበክስ ይባላል። timebux.com ብላችሁ ሰርች ታደርጉና ከዛ ይሄን ይመስላል ዌብሳይቱ ማለት ነው። አከፋፈቱ ቀላል ስለሆነ እኔም ማሳያችሁ እንዴት ገንዘብ እንደምትሰሩና የሰራችሁትን እንዴት እንደምታወጡ ነው ማሳያችሁ ማለት ነው። በጣም አሪፍ ዌብሳይት ነው። አንድ ባንድ ስቴፑን አሳያችኋለሁ ተከታተሉኝ ምንም ስኪፕ አታርጉት ማለት ነው። ቪዲዮንም ላይክ በማድረግ ጀምሩ። እሺ ገንዘብ የምትሰሩት በምንድነው ማለት ነው? እዚች ጋር 3 ሰረዟን ትነኳታላችሁ። ልክ 3 ሰረዟን ስትነኳት በዚህ መልኩ ይመጣል። እዚህ ጋር ኢርን የምትላለች ኢርን የምትለዋን ክሊክ ታደርጋላችሁ። ኢርን የምትለዋን ክሊክ ስናደርጋት በዚህ መልኩ ከፍቶልናል ማለት ነው። እንዴት ነው ገንዘብ የምናገኘው? እዚህ ጋር የተለያዩ አማራጮች አሉ ማለት ነው። የመጀመሪያው ምንድነው ገንዘብ የምናገኝበት ሰርቪስ ነው። ሰርቪ ቴክ በማድረግ ሰርቪዎችን ቴክ በማድረግ ኮምፕሊት በማድረግ ነው የሚከፍለን ማለት ነው። የተለያየ ዌብሳይቶች አሉ የሰርቪ ዌብሳይቶች እነሱ በዚህ ውስጥ ይካተታሉ። ሰርቪዎችን ቴክ ያደረግን አሪፍ ክፍያ እስከ $2 የሚከፍል ሰርቪ አለ ማለት ነው። ሌላኛው ደግሞ ኮንቴንት የሚለው ነው። እሱንም እናየዋለን አንድ ባንድ ማለት ነው። ኮንቴንት የሚለውን ስትነኩት ውስጡ አዶችና ቪዲዮዎች አሉ ማለት ነው። እነሱንም በማየት ይከፍለናል ማለት ነው። ሌላኛው ደግሞ አሪፍ ገንዘብ የምንሰራው በምንድነው? በሪፈራል ነው። ሪፈራል ሊንካችንን ለሌሎች ሼር በማድረግ ነው። እነሱ በእኛ ሳይን አፕ ብለው ሲገቡኛ ኮሚሽን እናገኛለን ማለት ነው። እሺ አሁን አንድ ባንድ እኒ መጀመሪያ ሰርቪ የሚለው ላሳያችሁ። ይሄው ሰርቪ የሚለውን ልክ ስነካው በዚህ መልኩ መጥቶልኛል ማለት ነው። የተለያዩ ሰርቪ ዌብሳይቶች አሉ። ይሄው እንደምታያቸው እዚህ ጋርም ይሄው 1 2 በጣም ብዙ ናቸው ማለት ነው። ወደ ላይ ከፍ ያደርጋችሁ ማየት ትችላላችሁ። እዚህ ጋር ደግሞ የሚከፍሏቸው ነው። ይሄው የሚከፍሏቸው አሁን ለምሳሌ ይሄኛው ሰርቪ ታይም የሚለው 0.750 ይከፍለናል ማለት ነው። ይሄኛውን ሰርቪ ቴክ ለማድረግ ስታርት የምትሏን ነው ክሊክ የምናደርገው። ስታርት እያልን እየነካን ሰርቪዎችን እየሰራን ሰርቪዎቹን ወስደን ከዛ እነሱን በማጠናቀቅ የዚህ ጋር የሚሰጠንን የሚያሳየንን አማውንት ወደ አካውንታችን አድ ያደርግልናል ማለት ነው። አሁን ለምሳሌ እዚህ ጋር ሰርቪ ታይም የሚለውን ስታርት ስትሉት ሰርቪ ላይኖር ይችላል ውስጡ። ስለዚህ እሱን ትዘጉትና ከስር ደግሞ ዩር ሰርቪ የሚላለ እንደዚህ ያደርጋችሁ አማራጮቹን ታያላችሁ ማለት ነው። ሰርቪ ያለበትን ይሄው ብዙ ነው ያለው ማለት ነው። ከነዚህ ውስጥ መቼስ አንድ አይጠፋም መፈለግ ነው። ይሄው እዚህ ጋር ከላይ $1 የሚከፍል አለ 0.16 0.3 ይሄው ወደ ላይ ከፍ ያደርጋችሁ በጣም ብዙ ነው ጋይስ። ከፍ ያደርጋችሁ ማየት ትችላላችሁ ማለት ነው። ይሄው ብዙ ሰርቪ ነው ያለው አያልቅም አሁንም ይመጣል ማለት ነው። ነፍ ሰርቪ ነው ያለው። እዚህ ጋር ደግሞ እሺ ይሄኛውን እነዚህ ደግሞ ቫሪየስ የሚለው መመሰላችሁ እዚህ ጋር አሁን የሌሎቹ አማውንት ተገልጿል ስንት እንደሚከፍሉ በሰርቪ። እዚህ ጋር ደግሞ ይሄው ቫሪየስ ይላል። ቫሪየስ ማለት ምንድነው? ኮንስታንት አይደለም ክፍያው ማለት ነው ይቀያየራል። ስለዚህ ከሰዓት ሊቀያየር ስለሚችል ነው ቫሪየስ ያለው ማለት ነው። ይሄንን ስታርት እያላችሁ እንደዚህ መስራት ትችላላችሁ። እሺ ሌላኛው ደግሞ ገንዘብ የምናገኝበት መንገድ ቅድም እንደነገርኳችሁ ኮንቴንት የሚለው ውስጥ ነው ማለት ነው። ኮንቴንት የሚለውን ክሊክ አድርጉት። እሺ ልክ ኮንቴንት የሚለውን ክሊክ ስታደርጉት በዚህ መልኩ ይመጣልናል። የመጀመሪያው ገንዘብ የምንሰራበት እዚህ ጋር ክሊክስ የሚለው ነው። ክሊክስ ምንድነው? አዶች አሉ አቫይሌብል ይሆናሉ በየቀኑ እነሱን አዶች ክሊክ እያደረግን በእያንዳንዱ አድ የተወሰነ አማውንት ይከፍለናል ማለት ነው። ሌላኛው ደግሞ ምንድነው? እዚህ ጋር ቪዲዮ ይላል ይሄው ክብ ያረኩበት ማለት ነው። ቪዲዮዎችንም በማየት የተለያዩ ክፍያዎችን ይከፍለናል ማለት ነው። አሁን ለምሳሌ ወደ ክሊክ እንሂድና ላሳያችሁ።
እሺ ክሊክ የሚለውን ከነካሁት በኋላ እንደዚህ ሮቦት እንዳልሆንኩኝ ማረጋገጫ እዚህ ጋር ክሊክ ቼክ ቦክሷን ራይት አረጋታለሁ። እሺ ልክ ራይት ካረኩት አይ አም ኖት ኤ ሮቦት የሚለውን ክሊክ ካረኩት በኋላ በዚህ መልኩ ይከፍትልኛል ማለት ነው። ይሄው እዚህ ጋር እንደምታዩት ቶታል ኦፈር ይላል። ቶታል ኦፈርስ አቫይሌብል ስንት ኦፈሮች አሉ ማለት ነው። ስንት አዶች አሉ? 21 አዶች አሉ። ለነዚህም መኒ አቫይሌብል ቱ ኤርን ከነሱ የምንሰራው ገንዘብም እዚህ ጋር ይሄው $0.025 አለ ማለት ነው። እንዴት ነው ገንዘቡን የምንሰራው? እዚህ ጋር ይሄው ቪው የሚለውን ክሊክ በማድረግ ነው የምናገኘው ማለት ነው። አሁን ለምሳሌ ይሄኛው ሮል ፎር ፍሪ ቢትኮይን የሚለው ሳይት ላይ ነው የሚያስገባ ማለት ነው። ቪው ዘ ኮንቴንት ፎር 5 ሰከንድስ ይላል። ለ5 ሰከንድ አይተን ክፍያችንን እንቀበላለን ማለት ነው። ክፍያችን አውቶማቲካሊ ወደ አካውንታችን አድ ይሆናል ማለት ነው። አሁን ለምሳሌ እችኛዋን ቪው ልበላትና እንደሚከፍለኝ ላሳያችሁ። እሺ ጋይስ ሲለው ይሄው በዚህ መልኩ መጥቶልኛል ማለት ነው። ወደ ሌላ ሳይት ከቶኛል። አሁን ለ5 ሰከንድ አይቻለው ባክ ለዋለሁ። እሺ ባክ ስለው ይሄው ከፍሎኛል። ሌላ ሳይት ደግሞ አመጣልኝ ማለት ነው። ከፍሎኛል። እንደከፈለኝ በምን ማወቅ ይቻላል? አንደኛ ባላንሴን ሄጄ ቼክ ማድረግ እችላለሁ። ሁለተኛ እዚሁ እንዳለው ዳሽቦርድ ላይ ሳልሄድ ቶታል ኦፈር አቫይሌብል ቅድም 21 ነበር፣ አሁን ደግሞ 20 ሆኗል ማለት ነው። እንደገና ደግሞ ይሄው ሳይቱ ሌላ ተቀይሯል ማለት ነው። ሌላ ዌብሳይት ላይ ነው የሚከተኝ። አሁንም ይሄው ለ5 ሰከንድ አይቼ ክፍያዬን ይፈጽምልኛል ማለት ነው። እንደገና ደግሞ ባላንስ እዚህ ጋር 0.007 ነበረ። 0.001 ሴንት ሲጨመርልኝ ይሄው 8 ሆኖልኛል ማለት ነው። ሌላ ያልነገርኳችሁ ደግሞ ስለዚህ ዌብሳይት ምንድነው? ሳይን አፕ በማድረግ ብቻ $1 ይሰጣችኋል ቦነስ ማለት ነው። ሳይን አፕ በማድረግ ብቻ አሪፍ ነው ጋይስ። እሺ ሌላኛው ደግሞ ቪዲዮ ነው። ባክ እንበለውና እዛ ኮንቴንት ውስጥ እንደገባን ቪዲዮ የሚለውን ደግሞ ክሊክ እናድርገው። እሺ ጋይስ ልክ ቪዲዮ የሚለውን ክሊክ ሳደርገው ይሄው በዚህ መልኩ ከፍቶልኛል ማለት ነው። የተለያዩ ቪዲዮዎች አሉ። ስንት ቪዲዮዎች አቫይሌብል ሆነዋል ዛሬ ላይ ማለት ነው? 10 ቪዲዮዎች አቫይሌብል ሆነዋል። ከነዚህም ቪዲዮ ኢርን የማረገው ወይንም የምሰራው ገንዘብ ስንት ነው? $0.01 ሰራለሁ ማለት ነው። እንዴት ነው ገንዘቡን የምናገኘው ካላችሁ ይሄው እዚህ ጋር ዎች የሚል አለ። ዎች የሚለውን ክሊክ በማድረግ ቪዲዮቹን እያየን ተከፋይ እንሆናለን ማለት ነው። ይሄው አሁን ለምሳሌ ይሄኛው ስንት ይከፍለናል? 0.001 ሴንት ይከፍለናል ማለት ነው። ይሄው እዚህ ጋር ደግሞ መመሪያውን ማንበብ ትችላላችሁ። ቪዲዮ ነው። ሰብስክራይብ ኤንድ ዎች at least 60 seconds of the video to receive your credit ይላል። ክሬዲታችንን ሪሴቭ ወይንም ለመቀበል ለ60 ሰከንድ እናይና ሰብስክራይብ እናደርጋለን ቻናሉን። ባይ ዘ ዌይ ዩቲዩብ ቻናል ነው ይሄ፣ የዩቲዩብ ቪዲዮ ነው ማለት ነው። እንደዚህ ያደረግን አሪፍ ገንዘብ ማግኘት እንችላለን ማለት ነው። ሌላኛው ደግሞ እየቀረን ምንድነው? ሪፈራል ነው። ሪፈራል ሊንክ በእኛ ሪፈራል ሌላ ሰው ሲገባ ሳይን አፕ ሲል እኛ ኮሚሽን እናገኛለን ማለት ነው። ሪፈር የሚለውን ክሊክ ካረኩት በኋላ እንደዚህ ይመጣልኛል። ከዛ እዚህ ጋር ታይም በክስ የምትለዋን ክሊክ አረጋታለሁ። ይሄው እንግዲህ ልክ እሱን ክሊክ ሳረገው በዚህ መልኩ መጥቶልኛል ማለት ነው። ዩር ሪፈራል ሊንክ ይለኛል። ይሄው ሊንኬን እዚህ ጋር ሰጥቶኛል ከስር ማለት ነው። ኮፒ በማለት ቀጥታ ሼር አረግና ልክ በኔ
ፍሬንዶቼ ኢንቫይት ያረኳቸው ፍሬንዶች ሳይን አፕ ሲሉ እኔ ኮሚሽን አገኛለሁ ማለት ነው። ይሄው ኢንቫይት ፍሬንድስ ይላል። እዚህ ጋር ዋትስአፕ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ትዊተር ላይ ሊሆን ይችላል፣ በኢሜል ሊሆን ይችላል። ኢንቫይት እናደርጋቸዋለን። እነሱ ልክ ሳይን አፕ ብለው መስራት ሲጀምሩ እነሱም $1 ያገኛሉ ቦነስ፣ እኛም የተወሰነ ኮሚሽን እናገኛለን ማለት ነው። ሌላኛው የቀረን ነገር ምንድነው? እንዴት ነው የሰራነውን ገንዘብ የምናወጣው የሚለው ነው። እሱንም ለማግኘት ምንድነው ቀላል ነው። እዚህ ጋር 3 ሰረዟን ክሊክ እናደርግና ወደ ላይ ስንለው ሴቲንግ የሚለው አለ። ሴቲንግ የሚለውን ክሊክ እናደርገዋለን። እሺ ልክ ሴቲንግ የሚለውን ክሊክ ሳደርገው በዚህ መልኩ መጥቶልኛል ማለት ነው። አሁን ምንድነው እኛ የምንፈልገው ፔመንት ሜትድ የሚለውን ነው። እዚህ ጋር ፕሮፋይል የሚለው ፕሮፋይላችንን ለማየት ነው። ፕሮፋይል ፒክቸር የሚለው ደግሞ ፒክቸር ፕሮፋይል ለማድረግ ከፈለግን ይሄንን ክሊክ አድርገን ነው የምናደርገው ማለት ነው። ሌላኛው ኢሜል ቼንጅ ማድረግ ከፈለግንም እዚህ ጋር አለ። ፓስወርድ ቼንጅ ለማድረግም እዚህ ጋር አለ። ይሄው በቀላሉ ዩዘር ኔምም ከፈለግን እዚህ ጋር አለ። እኛ የምንፈልገው አሁን ምንድነው ፔመንት ሜትድ የሚለው ነው። እሱን ክሊክ እናደርገዋለን። ፔመንት ሜትድ የሚለውን ክሊክ ሳደርገው በዚህ መልኩ ይመጣልኛል ማለት ነው። እዚህ ጋር ይሄው ፕሊዝ ሰሌክት የሚለው ፔመንት ሜትዳችንን ሰሌክት እናደርግና ከዛ አውቶማቲካሊ ይገባልናል ማለት ነው። እዚህ ጋር ፕሊዝ ሰሌክት የሚለው ላይ ፔመንት ሜትድ ሰሌክት እናደርጋለን። እሺ ፔመንት ሜትዶች አሁን ላይ አቫይሌብል የሆኑልን ምንድነው ፔየር፣ ኤርቴም፣ ቢትኮይን፣ ሊትኮይን እና አካውንት በባንክ ትራንስፈር የሚልም አይቻለሁ። ፕሩፍ ላይ ቪዲዮ አይቻለሁ ዩቲዩብ ላይ። እሱ ነገር ግን አንድ $10 መድረስ ሳይቀርባችሁ አይቀርም ማለት ነው። የተወሰነ ዶላር ከሰራችሁ በኋላ ነው እሱ ፔመንት ሜትድ አቫይሌብል የሚሆነው ማለት ነው። አሁን ለኛ ቀለል የሚለንና እኛ ጋር አክሰፕተብል የሆነው ምንድነው ቢትኮይን ነው። ቢትኮይን የሚለውን ክሊክ ታደርጉታላችሁ። ከዛ ቀጥታ ቢትኮይን የሚለውን ክሊክ ካደረጋችሁት በኋላ ቢትኮይን አድሬስ ይሄው እዚህ ጋር በቀስት ያሳያችሁ ቢትኮይን አድሬስ ይላል። እሱን ክሊክ ታደርጋላችሁ። ቢትኮይን አድሬሳችሁን ታስገባላችሁ ትክክለኛው ማለት ነው። ከዛ አፕዴት ፔመንት ሜትድ ትሉታላችሁ። ከዛ እንደዛ ስትሉት ቀጥታ አውቶማቲካሊ ሐሙስ ነው ተርስዴይ ኤቭሪ ተርስዴይ አውቶማቲካሊ ኢፍ ዩ ሪች ዘ $10 ሚኒመም ፔአውት ባይ ዘ cut off date which is Tuesday at 11:58 ይላል። ይሄው በቃ አሁን $10 ሚኒመም ስትደርሱ አውቶማቲካሊ ተርስዴይ ሁሌም ወደ አስገባነው የቢትኮይን ሊሆን ይችላል ወደ አካውንታችን ቀጥታ ይገባልናል ማለት ነው። ይሄን ይመስላል እንግዲህ ጋይስ። ያልገባችሁ ነገር ካለ በኮመንት በኩል አሳውቁኝ ማለት ነው። እንደገናም ደግሞ እንድሰራላችሁ የምትፈልጉት ቶፒክ ካለ እሱንም በኮመንት በኩል አሳውቁኝ። ሰብስክራይብ ማድረጋችሁን አትርሱ። ለዛሬ የያዝነው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላምና ጤና ያብዛላችሁ። ቻው።